سلام سلام ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ በያላችሁበት ያለም ጫፍ በያላችሁበት የሀገር ጠጉሉ ሰላም ፍቅር ጤና ተሆኑ ዘንድ ዞትራቢ ምኞታችን ነው እንግዲህ ዛሬ በአንድ በሌላ መሰናዶ ነው የተገናኘነው እንግዲህ ሁላችሁም እንደምታውቁት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጧ በተከሰተው ችግር ምክንያት ሰኞ ጥር 29 ቀን 2015 ዓ.ም ተመረጠ ከተጀመረው የነነዌ ጾም ጋር ምእመናን ጥቁር በመልበስ ምህላን ያደርጉ ቤተክርስቲያኒቱ ባዘዘችው መሰረት እንግዲህ በተለያዩ የሀገሪቱ ክፍሎች የሚገኙ የእምነቱ ተከታዮች ጥቁር እየለበሱ በየአካባቢያቸው በየአጥቢያቸው በየደብራቸው ይሄንን ምህላና ጸሎት እየፈጸሙ ይገኛሉ ታዲያ ከዚህ ጋር ተያይዞ በአንዳንድ ከተሞች እንዲሁም ደግሞ አዲስ አበባ ውስጥም በአንዳንድ ቦታዎችና በአንዳንድ መስሪያ ቤቶች ላይ የሚሰሩ ሰራተኞች ጅግ የከፋ ውክቢያና እንግልት እየደረሰባቸው እንደሆነ ልፍ ሲልም ከስራ የመባረር ነገር እንደገጠማቸውም የሚናገሩ አሉ። ታዲያ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የካቲት 5 ቀን መንግስት በቀጥታ እጁን አስገብቶ ቤተክርስቲያኒቱን ሊከፍል ነው በማለት የሰላማዊ ሰልፍ ጠርታለች። ከዚህ ጋር ተያይዞ ደግሞ በጎጥ መልኩ ነው የተደራጀው የተባለው ቡድንም እንዲህ ይሄንን ተከትሎ ደግሞ እኛም ሰልፍ ጠርተናል እኛ ደግሞ ምን ጠራው ህዝብ ደግሞ ነጭ ለብሶ ይውጣ በማለት መጥራታቸው ይታወቃል። ከዚህ ጋር ተያይዞ ታዲያ የእምነቱ ተከታዮች በየማህበራዊ ድረገጾቻቸው ላይ ይወጡ ጥቁር እየለበሱ ሐሳባቸውን እየገለጹ ይገኛሉ። እንግዲህ በጎጥ መልኩ እንደተቋቋመ የተነገረለት ቡድንም በጠራው ሰላማዊ ሰልፍ ምክንያት አንዳንድ ሰዎች ወይ ደግሞ አንዳንድ አርቲስቶች ነጭ እየለበሱ በማህበራዊ ድረገጽ ላይ ይወጡ ከህዝባችን ወገነን ይያሉ ሐሳባቸውን ሲገልጹ ይስተዋላል። ከዛ ጎን ለጎን ደግሞ በፍጹም ከዚህ ቀደም የተነሱትን ፎቶ እየለጠፉባቸው ከሌም እንግዲህ ይሄንን ነጭ የመልበስ ዘመቻ ተቀላቅሏል ይያሉ የሚለጥፉ ማህበራዊ ድረገጾች እንዳሉና እነዛ ግለሰቦች ደግሞ ይሄ ፎቶዬ ከዚህ በፊት የለጠፍኩት ነው እንጂ አሁን በየትኛውም ሳይድ አቋም ይዤ ያልኩት ነገር የለም ይያሉ የሚገኙም ግለሰቦች አሉ። ከዚህ ጋር ተያይዞ ለናደርሳቸው የወደድነው መረጃ ይኖረናል እንግዲህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን። አብራችሁን ስለምትቆዩም እጅግ በጣም ከልብ አድርገና መሰግናለን። ወደ ዋናው ጉዳይ ስንመለስ እንግዲህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ የተከሰተውን ችግር ተከትሎ ሰኞ ጥር 29 ቀን 2015 ዓመተ ምህረት ከተጀመረው የነነዌ ጾም ጋር ምእመናን ጥቁር በመልበስ ምእላን ያደርጉ ባዘዘችው መሰረት በተለያዩ የሀገሪቱ ክፍሎች በርካታ ሰዎች ይህንን እየፈጸሙ ይገኛሉ። ይህ የቅዱስ ሲኖዶስ ውሳኔ ታዲያ የታወጀው ከሁለት ሳምንት በፊት ከቤተክርስቲያኒቷ ህግና ስርዓት ውጪ ነው በተባለው ሶስት ጳጳሳት 26 ኤጲስቆጶሳትን መሾማቸውን ተከትሎ ያጋጠሙ ክስተቶችን መሰረት በማድረግ እንደሆነ ይታወቃል። ነገር ግን ይህንን የሲኖዶሱን ትእዛዝ ተግባራዊ ያደረጉ የእምነቱ ተከታዮች ላይ ወከባና እንግልት እንዲሁም ደግሞ በአንዳንድ አካባቢዎች በጸጥታ ኃይሎች መታሰር እንዳጋጠመ የቤተክርስቲያኒቷ መገናኛ ብዙሃን እየዘገቡ ይገኛሉ። እንግዲህ በቤተክርስቲያኒቱ መገናኛ ብዙሃን ላይ የሚቀርቡ መሰናዶዎች ፕሮግራሞች እንደሚያመላክቱ ከሆኑ እንዲህ ያሉ ወከባዎች ግድያዎች መገፋቶች በመመኑ ላይ ብቻ ሳይሆን በእምነት አባቶችም ላይ እየተፈጸመ እንደሆነ ዝግጅቶቻቸው ያሳያሉ። ከዚህ በተጨማሪ ደግሞ አንዳንድ የመንግስትና የግል ተቋማት ሰራተኞቻቸውን ጥቁር ልብስ እንዳይለብሱ በቃልና በጽሑፍ እያሳወቁም እያስጠነቀቁም መሆናቸውም እንዲሁ ተሰምቷል። ጥቁር ልብስ የለበሱ ተገልጋዮችንም ጭምር አናስተናግድም ያሉ እንዳሉ እንግዲህ ቢቢሲ አናገርኳቸው ያላቸውን ሰዎች ጠቅሶ ዘግቧል። ቢቢሲ በዘገባው እንደገለጸው ከሆነ ቃላቸውን የሰጡ የአዲስ አበባ ከተማ ነዋሪዎች ጥቁር ልብስ በመልበሳቸው ምክንያት አገልግሎት ፍለጋ ወደ ሄዱባቸው የመንግስት ተቋማት መግባት ጭምር መከልከላቸውን ተናግረዋል። እንዲህ ያለው ወከባ ታዲያ በማህበራዊ ድረገጾች በተለይ ደግሞ በቲክቶክ በፌስቡክ ላይ በስፋት እየታየ መሆኑ ይታወቃል። እኛም የደረሱን አንዳንድ መረጃዎች አሉ። ነዋሪዎች በልብሳቸው ቀለም ምክንያት አገልግሎት እንዳያገኙ ከልክለውናል ካሏቸው ተቋማት መካከል የክፍለ ከተሞች ጽፈት ቤቶች የገቢዎች ቢሮና የወረዳ ፖሊስ ጣቢያዎች
ጥቂቶቹ እንደሆኑ ታውቋል። እንግዲህ በተመሳሳይ ዛሬም የፕላንና ከተማ ልማት ሰራተኞች አትገቡም ተብለው በር ላይ ተቃውሟቸውን እየገለጹ ሚዲያ ጠርተው ኢንተርቪው እየሰጡ በነበረበት ሰዓት እንግዲህ የደህንነት ሰዎች መጥተው ኢንተርቪው ሲያደርጉ የነበሩ ጋዜጠኞችንም እንዲሁም ደግሞ ኢንተርቪው ሲሰጡ የነበሩ አንዳንድ ሰራተኞችንም ይዘዋቸው መሄዳቸው ይታወቃል። ይህም እንግዲህ በምስል ዛሬ ጠዋት ጀምሮ በማህበራዊ ድረገጽ ላይ እየተላለፈ የሚገኝ እኛም የደረሰን መረጃ ነው። በተመሳሳይ የኢትዮጵያ ሰብአዊ መብቶች ጉባኤ ወይም ደግሞ ኢሰመኩ ጥቁር ልብስ የለበሱ ሰዎች እስራት፣ እንግልትና መዋከብ እየተፈጸመባቸው ነው ሲልም መግለጫ አውጥቷል። ይህ ጥቁር የመልበስ ውሳኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የመንግስት ድጋፍ አላቸው ያላቸውን አባቶች አውዞ ከለየ በኋላ አጋጥሟል ያለውን ፈተና ምእመኑ ጥቁር በመልበስ እስከ እረቡ የካቲት 1 ቀን 2015 ዓ.ም ድረስ በጾምና በጸሎት ከቤተ ክርስቲያን ጎን እንዲቆሙ ጥሪ በማስተላለፉ ነው። ይሁን እንጂ የቤተ ክርስቲያን ጥሪ በመቀበል ጥቁር ከለበሱት መካከል ቢቢሲ አናገርኳቸው ብሎ እንደዘገበው ከሆነ የእምነቱ ተከታዮች አገልግሎቱን ፍለጋ በሄዱባቸው መንግስታዊ ተቋማት እንዳይገቡ መከልከላቸውን ገልጿል። ወቅታዊውን የቤተ ክርስቲያኒቱን ጉዳይ ይዘው በፍርድ ቤት እየተከራከሩ ያሉት የህግ ባለሙያው አንዷለም በእውቀቱ ደግሞ በበኩላቸው እንደሚሉት ከሆነ ሰዎችን በለበሱት የልብስ ቀለም ማዋከብ የሰብአዊ መብት ጥሰት ነው ሲሉም ይገልጻሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ የተከሰተውን ችግር ተከትሎ ታዲያ ሰኞ ጥር 29 ቀን 2015 ዓ.ም ከተጀመረው የነነዌ ጾም ጋር ምእመናን ጥቁር በመልበስ ምህላ እንዲያደርጉ ባዘዘችው መሰረት በተለያዩ የሀገሪቱ ክፍሎች በርካታ ሰዎች ይህንን እየፈጸሙ ይገኛሉ። ከሀገርም አልፎ ዓለም ላይ በሚገኙ የኦርቶዶክስ እምነት ተከታዮችም ዘንድ እንዲህ ያለው ስነስርዓት እየተካሄደ እንደሆነ ታውቋል። ይህ የቅዱስ ሲኖዶስ ውሳኔ የታወጀው ታዲያ ከሁለት ሳምንት በፊት ከቤተ ክርስቲያኒቷ ሕግና ስርዓት ውጪ ነው በተባለ ሁኔታ 3 ጳጳሳት 26 ኤጲስቆጶሳትን መሾማቸውን ተከትሎ ያጋጠመ ክስተት መሆኑ ይታወቃል። ከዚህ ክስተት ጋርም ተያይዞ ታዲያ በተለይ ሻሸመኔ የተከሰተው ነገር እጅግ ልብ የሚሰብር የሚያሳዝን ሁኔታ መሆኑ ታይቷልም ተሰምቷልም። ይህ ነገር ታዲያ የሲኖዶሱን ትእዛዝ ተግባራዊ ያደረጉ የእምነት ተከታዮች ላይ ወከባና እንግልት እንዲሁም ደግሞ በአንዳንድ አካባቢዎች በጸጥታ ኃይሎች መታሰር እንዳጋጠመ የቤተ ክርስቲያኒቷ መገናኛ ብዙሃንም እየዘገቡ ይገኛሉ። ይህንን ጥቁር የመልበስ ውሳኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ድጋፍ አላቸው ያላቸውን አባቶች አውግዞ ከለየ በኋላ እንግዲህ በጾም በጸሎት እንበርታ፣ ይህ በሀገር በቤተ ክርስቲያኒቱ ላይ የመጣ ፈተና ነው ስትል ለምእመኗ ያስተላለፈችው ትእዛዝ ነው። ይሁን እንጂ የቤተ ክርስቲያንን ጥሪ በመቀበል ጥቁር የለበሱ ግለሰቦች አሁንም መዋከብ፣ እስራት እና ሌሎች ነገሮች እየደረሱባቸው እንደሆነ መረጃዎች ያሳያሉ። ከዚህ ጋር ተያይዞ ታዲያ በህገወጥ ቡድን የተቋቋመው የተባለው አካልም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠራቸውን ሰልፍ ምክንያት በማድረግ እኛም የካቲት 5 ቀን ሰልፍ ጠርተናል፣ እኛ የጠራነው ህዝብ ደግሞ ነጭ ለብሶ ይውጣ በማለት ነበር ጥሪ ያስተላለፉት። ከዚህ ጋር ተያይዞ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች የሆኑ ፖለቲከኞች፣ ሃይማኖተኞች፣ አርቲስቶችም በየማህበራዊ ድረገጾቻቸው ላይ ጥቁር እየለበሱ መንግስት በቀጥታም ይሁን በተዘዋዋሪ እያደረገ ያለውን በእምነት ጣልቃ ገብነት ጉዳይ እንዲያቆም ሲሉ ሀሳባቸውን እየገለጹ ይገኛሉ። ከዚህ ጋር ተያይዞ ታዲያ ድምፃዊ ታደለ ገመቹም ታዲያ በፌስቡክ ገጹ ላይ እደግፈዋለሁ ላለው አካል ነጭ ለብሶ ወጥቶ በፌስቡክ ላይ ታይቷል። እንደገና ደግሞ ሀሳቡንም ገልጿል። እንደዚህ ሲል ባዝንም ማንም ሰው ከህዝቤ አይበልጥም ሲል ነጭ ለብሶ በፌስቡክ ገጹ ላይ ፎቶውን ለጥፏል። ከዚህ ጋር ተያይዞ ታዲያ እንግዲህ ብዙ ሰዎች ከስር እየገቡ አስተያየቶቻቸውን እየሰጡት ይገኛሉ። የሚደግፉትም እየደገፉት፣ የሚቃወሙትም እየተቃወሙት ይገኛሉ። ከዚህ ጋር ተያይዞ እንግዲህ ይህንን በተመለከተ ጋዜጠኛና ደራሲ ቴድሮስ ተክለ አረጋይም ለታደለ ገመቹ ሲል የጻፈው መልእክት አለ። ታደለ ገመቹን እንዲህ ብሎታል። ዝም ማለት ማንን ገደለ ይለዋል። ድምፃዊ ታደለ ገመቹ ነጭ በመልበስ በፌስቡክ ገጹ ላይ እንደዚህ ሲል ጽፏል ሲል ይቀጥላል ጋዜጠኛና ደራሲ ቴድሮስ ተክለ አረጋይ። ወደ አማርኛ ሲመለስ ባዝንም ማንም ሰው ከህዝቤ አይበልጥም የሚል ፍቻ አለው ይላል።
ኦሮሚኛ ወይ ደግሞ በላቲን የተጻፈውን ተርጉሞት ማለት ነው። እንግዲህ ይህ ድምጻዊ ከቀናት በፊት ወላጅ አባቱ አርፈው ሀዘን ላይ ነበር። በተለይም የኪነ ጥበብ ባለሙያተኞች ብሔርና ማንነት ሳይለዩ ረፍታቸው ከተሰማ ጊዜ አንስቶ በቀብሩም ስፍራ በመኖሪያ ቤቱም ተመላልሰው አስተዛዝነውታልም ጠይቀውታልም። ሁሉም የኔ ብለው ነው ሀዘኑ ሀዘናቸው መስሎ የታያቸው። ለታደለ አባቱ አባት ስለሆኑ ማዘኑ አይቀርም። ያዘነ ደግሞ በሀገር ወግ ልማድ ጥቁር ይለብሳል። እንግዲህ ታደለ ሀዘን ላይ ስለሆነ ጥቁር በጥቁር ባይለብስ እንኳን ነጭ በነጭ ለብሶ እንደማያሸበርቅ ግን ይገመታል። በባህላችን ነጭ ለደስታ እንጂ ለሀዘን አይለበስም። ትናንት ግን ለታደለ ገመቹ የአባቱን ሞት የሚያስረሳ የደስታ ቀኑ ነበር። እሱም የእነዚያ በሀዘኑ ወቅት ከጎኑ ሳይለዩ ያስተዛዘኑት ወዳጆቹና የሙያ አጋሮቹ ጥቁር መልበስ በግልባጩ ለታደለ ገመቹ ደስታ ነበር። ለምን? በወዳጆቹ ሀዘን እንደተደሰተ እሱ ብቻ ነው የሚያውቀው። እነዚያ ወዳጆቹ በአንዴ ማንም ሰው ሆነዋል። እንግዲህ ታደለ ህዝቤ ያለው የኦሮሞ ህዝብ መሆኑን ነው። ለታደለ ገመቹ የኦሮሞ ህዝብ ባህል ማለት በሌሎች ሀዘን ላይ ነጭ በነጭ ለብሶ መገኘት ማለት ነው። የሚጠላው ህዝብ እንኳ ቢሆን ሀዘን ሲገጥሞ አብሮ ማዘን ቢቀር በደስታ አለመፈንጠዝ ተገቢ ነው። ይህ የኦሮሞ ባህልም ነው። እዚህ ሀገር ውስጥ እንደው አብዛኛው ማለት ነው ይላል በቅንፍ ውስጥ፣ ትልቁ ጥያቄና ሀዘኑ ያለው መከፋፈሉ ላይ እንጂ ቋንቋው አይሰማ አይታይ የሚል አይደለም። ለምን ዘሎ ዳር መውጣትን መረጠው? ዝም ማለትንስ ማንን ገደለም? ለምን ከማንም ትልቅ ቦታ ያደረሰውን ከኦሮሞ ውጭ ያለውን ወገኑንና የስራውን አድናቂ አውልቆ በመጣል ሀዘኑን የመርሳት ያህል ቀለለው? እስከ ዛሬስ ከሌሎች ወዳጆቹ ጋር ተቀላቅሎ መኖሩ ምን ያህል ሲያስጨንቀው ኖሮ ይሆን? ይህን ጥያቄ ቢመልስልኝ በወደድኩ ሲል ጋዜጠኛ ቴዎድሮስ ተክለ አረጋይ ለታደለ ገመቹ ጥያቄ አቅርቧል። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ ከዚህ ጉዳይ ጋር በተያያዘ እኛም አርቲስት ታደለ ገመቹን አግኝተን ለማናገር እየሞከረን እንገኛለን። በዚህም አጋጣሚ አባቱን ስላጣም ፈጣሪ ብርታቱን እንዲሰጠው እንመኛለን። በዚህ ጉዳይ ላይ እንግዲህ መልስ ሊሰጠን ከቻለ እኛም ደውለን ልናናግረው እንሞክራለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ክብረት ይስጥልን። ኢትዮ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።